ጤነስልኝ እንደምናላችሁ ለቀን 7 ሰዓት የስፖርት ዜናዎች ምንጭ በሙሴ ነኝ። አትሌት ሻምበል ምሩጽ ይፍጠር ከዚህ ዓለም በሞት ተለየ። በመተንፈሻ አካል ምክንያት ላለፉት ወራት በካናዳ ሕክምና ሲደረግለት ነበር የቆየው። በትግራይ ክልል አዲግራት ከተማ የተወለደው ሻምበል ምሩጽ ይፍጠር ታህሳስ 14 2009 ዓ.ም ማለዳ ላይ በተወለደ በ73 ዓመቱ ሕይወቱ ማለፉን የኢትዮጵያ አትሌቲክስ ፌዴሬሽን አሳውቋል። በቅጽል ስሙ ማርሽ ቀያሪ በመባል የሚታወቀው ሻምበል ምሩጽ ይፍጠር በኦሎምፒክ ባለሟንጫዎችና በመላ አፍሪካ ጨዋታዎች 7 ወርቅ፣ 1 ብርና 1 ናስ ሜዳሊያ ለኢትዮጵያ አስገኝቷል። ሻምበል ምሩጽ ይፍጠር በተለይ በ1980 የሞስኮ ኦሎምፒክ በ5000 ሜትር እና በ10000 ሜትር የወርቅ ሜዳሊያን ያስገኘበት ድሎቹ ሁሉም የሚታወሱ ናቸው። Well, here they come. Away they go now on the 5,000 meters, and they've got 12 and a half laps exactly to go. And it's Fedotkin of Russia. Kadir's gone up to head him off immediately. Yifter is running second last, and Marninka is last. 7:01. Marninka in front. Now Yifter and Nyambui out deep for Fedotkin, Coughlin, and here's Rifle. He's moved up to sixth. He's gone up quickly to sixth. Kadir's dropped back a little bit here. Nyambui, Kadir, and then Coughlin. And nine, four of them and sprint into the lead. 200 to go. It's Yifter of Ethiopia. Second Coughlin of Ireland. Nyambui of Tanzania. They've raced away from Rifle and Maninka. Nyambui's making a big challenge. Yifter in front. Nyambui challenging. Then Coughlin and Maninka. It's Yifter, however, after the double. He's got the double. Yifter from Nyambui, Maninka and Coughlin and Rifle. የአትሌቱን ሞት ተከትሎም የተለያዩ አካላት ሀዘናቸውን በመግለጽ ላይ ናቸው። በተለያዩ ዓለም አቀፍ መድረኮች ላይ የሀገራችንን ስም ሲያስጠራ በኖሮ በዚህ ስመጥር ጀግና ሞት የኢትዮጵያ ወጣቶችና ስፖርት ሚኒስቴር እንዲሁም የኢትዮጵያ አትሌቲክስ ፌዴሬሽን በምሩጽ ህልፈተ ህይወት የተሰማቸውን ሀዘን ገልጸዋል። የኢትዮጵያ ኦሎምፒክ ኮሚቴም ሀዘኑን በመግለጽ ለቤተሰቦቹና ለአድናቂዎቹ መጽናናትን ተመኝቷል። ከምሩጽ ይፍጠር ሞት ሀዘን ዜናዎች ስንወጣ በሁለተኛው መላ ሴቶች ጨዋታ ዛሬ በተደረገ የ200 ሜትር ሩጫ ደቡብ የወርቅ ባለቤት ሲሆን አማራ ብር፣ ኦሮሚያ ነሐስ አግኝቷል። በዳርት የቡድን የፍጻሜ ውድድር ኦሮሚያ የወርቅ ሜዳሊያ፣ ቤኒሻንጉል ጉምዝ የብር፣ አማራ የነሐስ ሜዳሊያ አሸናፊዎች ሆኗል። በእግር ኳስ ለፍጻሜ ለማለፍ በተደረገ ውድድር አዲስ አበባ ኦሮሚያን 3-1 አሸንፏል። የደረጃ ሰንጠረዡን ኦሮሚያ በ8 ወርቅ፣ በ7 ብርና በ7 ነሐስ መሪነቱን ይዟል። አማራ በ4 ወርቅ፣ በ5 ብርና በ6 ነሐስ ሲከተል ደቡብ በ4 ወርቅ፣ በ1 ብርና በ4 ነሐስ ሶስተኛ ደረጃ ላይ ተቀምጧል። አዲስ አበባ፣ ትግራይ፣ ድሬዳዋና ቤኒሻንጉል ጉምዝ በሜዳሊያ ሰንጠረዥ ውስጥ ስማቸውን አስመዝግበዋል ስትል የዘገበችው ሪፖርተራችን ሰላማዊት ደጀን ከሐረር ነው። በ7ኛው ሳምንት የኢትዮጵያ ፕሪምየር ሊግ ነገ 2 ጨዋታዎች ሲካሄድ ቅዱስ ጊዮርጊስ ከወላይታ ዲቻ፣ ኢትዮ ኤሌክትሪክ ከመከላከያ ይገናኛሉ። እሁድ የኢትዮጵያ ቡናና የድሬዳዋ ከነማ ጨዋታ በአበበ ቢቂላ ስታዲየም ነው የሚካሄደው። ምስራች ችርኮ ዝርዝር አላት። ቅዱስ ጊዮርጊስ በተከታታይ ካደረጋቸው 3 ጨዋታዎች 2 ነጥብ ብቻ መሰብሰብ ቢችልም አሁንም በኢትዮጵያ ፕሪሚየር ሊግ በመሪነቱ ቀጥሏል። በ11 ነጥብ በጎል ክፍያ በልጦ ነገ በ7ኛው ሳምንት መርሃ ግብር በአዲስ አበባ ስቴዲየም ወላይታ ዲቻን ያስተናግዳል። ተጋጣሚው ወላይታ ዲቻም ከ3 ጨዋታዎች መሰብሰብ ከነበረበት 9 ነጥብ ያገኘው 2 ነጥብ ብቻ ነው። በሊጉ የደረጃ ሰንጠረዥም በ8 ነጥብ 5ኛ ደረጃ ላይ ተቀምጧል። ሁለቱ ቡድኖች አምና በአዲስ አበባ ስቴዲየም ሲገናኙ ቅዱስ ጊዮርጊስ 3-0 ማሸነፍ ችሎ ነበር። ያም ቢሆን ግን
በነገው ጨዋታ ወላይታ ድቻ ለቅድስ ጊዮርጊስ ቀላል ተጋጣሚ እንደማይሆን ይተበቃል። ጨዋታው 9 ሰዓት ላይ ይጀምራል። ከዚህ ጨዋታ በመቀጠል ሁለቱ የአዲስ አበባ ክለቦችን የሚያገናኘው የኢትዮሊሲክና የመከላከያ ጨዋታ ይካሄዳል። እስካሁን በሊጉ አንድም ጨዋታ ማሸነፍ ያልቻለው ኢትዮሊሲክ በአራት ነጥብ በደረጃ ሰንጠረዡ ግርጌ ላይ ይገኛል። ባሳለፍነው ሳምንት ከጅማ አባቡና ላይ 3 ነጥብ የወሰደው መከላከያ ደግሞ ደረጃውን በማሻሻል 8ኛ ላይ ተቀምጧል። የፕሪሚየር ሊጉ መርሃ ግብር እሁድ ሲቀጥል ኢትዮጵያ ቡና ድሬዳዋ ከነማን የሚያስተናግድበት ግጥሚያ በ10 ሰዓት በአበበ ቢቂላ ስቴዲየም ይካሄዳል። ኢትዮጵያ ቡና እስካሁን ወጥ አቋሙን ማሳየት አልቻለም። አንድ ጨዋታ ሲያሸንፍ በሶስቱ አቻ ተለያይቶ በሁለቱ ተሸንፏል። በተከታታይ 3 ጨዋታዎች ተሸንፈው አዲስ አበባ ከተማ ደግሞ ሁለተኛ ደረጃ ላይ ከሚገኘው ደደቢት ጋር በ9 ሰዓት በአዲስ አበባ ስቴዲየም ይጫወታል። ኢትዮጵያ ንግድ ባንክ ደግሞ በ11 ሰዓት ከ30 40 ምንጭ ከተማን ያስተናግዳል። ክልል ላይ ሐዋሳ ከነማ አዳማ ከነማን፣ ጅማ አባቡና ፋሲል ከነማን፣ ወልዲያ ከነማ ሲዳማ ቡናን የሚገጥሙበት ጨዋታ የሌሎች የእሁድ መርሃ ግብሮች ናቸው። አዳማ ከተማ ለማጠናከር በታዳጊዎች ላይ ትኩረት ተደርጎ እየተሰራ መሆኑን የአዳማ ከተማ አስተዳደር ወጣቶችና ስፖርት ጽህፈት ቤት ኃላፊ አቶ አለማየሁ ቱሉ ገለጹ። የተስፋ ቡድኑ ዋና አሰልጣኝ እንዳዊት ታደለም ቡድኑ በዋናነት ለከነማው መጋቢ የሚሆኑ ተጫዋቾችን ማካተት ላይ ትኩረት አድርጎ እንደሚሰራ ለኢቢሲ ገልጸዋል። ተጨማሪውን ግርማ አዘጋጅቶታል። እንደ የትኛውም በርካታ የኢትዮጵያ አካባቢዎች በአዳማ ከተማና አካባቢው ትልቅ የእግር ኳስ እምቅ አቅም እንዳለ በርካቶች የሚናገሩት ቢሆንም ይህንን ወደ ውጤት የሚቀይር አሰራር ጠፍቶ ከተማዋን የሚወክለው አዳማ ከተማ እንኳን ከፕሪሚየር ሊጉ የመውረድ አደጋ ገጥሞት ነበር። ከጥቂት ዓመታት ወዲህ በተሰሩት ስራዎች አዳማ ከተማ በአንድ ዓመት ቆይታ ብቻ ወደ ሊጉ ከመመለሱ በተጨማሪ ወደ ቀድሞ ጠንካራ ተፎካካሪነቱም ተመልሷል። የሚሰራው ስራ ደግሞ በዋናው ቡድን ላይ ብቻም ሳይሆን ታች መሰረት ላይም እንደሆነ የከተማ አስተዳደሩ ወጣቶችና ስፖርት ቢሮ ጽፈት ቤት ኃላፊ አቶ አለማየሁ ቱሉ ከኢቢሲ ጋር ባደረጉት ቆይታ አስታውቀዋል። ከአንደር 15 ጀምሮ አንደር 15 በስልጠና ደረጃ ከአንደር 17 አንደር 20 ይዘን እየንቀሳቀስን ያለንበት ሁኔታ እንዳለ ማየት ይቻላል። ተስፋ ቡድኖች ተወዳድሮ ዋንጫ ከማምጣት ይልቅ አላማቸው ለዋና ቡድኑ መጋቢ ተጫዋቾችን ማብቃት መሆን እንዳለበት ይመከራል። ከዋናው የአዳማ ከተማ ቀጥሎ ያለው የአዳማ ከተማ ተስፋ ቡድንም የመጀመሪያ አላማው ዋንጫ እንዳልሆነ የተስፋ ቡድኑ ዋና አሰልጣኝ ዳዊት ታደለ ተናግሯል። ዋና እቅዳችን እኛ ውጤት ማምጣት አይደለም፣ ሻምፒዮን መሆን አይደለም፣ ተተኪ ልጆችን ብቁ ማድረግ ነው። ኢቨን አምና ከነበሩ ልጆች ሁለት ልጆች ወደ ዋና ቡድን ወስደናል። አሁንም ነገም ተብረ የምንሰራው እንደ ሁለት ሶስት ልጆች በየአመቱ እያሳደግን ወደፊት አቅም ያላቸው ልጆችን ለአዳማ ብቻ ሳይሆን እንደ ሀገርም ወጥቶ የሚጫወትበት በናሽናል ቲም ብትሄድ እኮ አንድ የናዝሬት ልጅ አታገኝም። እኔ ነገሮችን አሁን ክፍተቶችን ለመሙላት ነው። ስለዚህ አሁን ያለ ነገር እንደኛ ተስፋ ሰጪ ነገር አለ ምል በማቴሪያልም በፋሲሊቲም ጥሩ ነው። ጥሩ ነገር እያገዙን ነው። የቡድኑ ተጫዋቾችም ከዚህ በፊት በየደረጃው ያልነበረው የማደግ ተስፋ አሁን ለምልሟል ይላሉ። አዳማ ላይ አሁን አሪፍ ነው። ያው ብዙን እንትሰራ የሚሰራው በወጣቶች ላይ ስለሆነ አሪፍ እየተሰራ ነው። በፊት የሌለ ነገር ነው አሁን እየተደረገ ያለው። የዩ 17 ቲም አለ፣ አንደር 20 ቲም እየተሰራ ነው እና አሁን ያለበት ኮንዲሽን በጣም አሪፍ ነው። ለወጣቱ የሚሰጠው ግምት አሪፍ ነው። ወደ ዋናውም ቲም የሚያድጉ ተጫዋቾች አሉ፣ እያደጉም ያሉ አሉ። አሪፍ የእግር ኳስ አካሄድ አለ። ከቢ ቡድን ጀምሮ ተስፋ፣ የሴቶች እና የዋናው ቲም አሪፍ ነው። ተስፋ አለ፣ የማደግ ተስፋ አለን። ያው በምልክትም እንትን የተባሉ ልጆች አለን። ስለዚህ አሪፍ ነው። በእድገት ኮንዲሽንም አሪፍ ነው ያለው ደረጃ። የአዲስ አበባ ወጣቶችና ስፖርት ቢሮ ፌዴሬሽን ከመንግስት ድጎማ ለመላቀቅ የሚያደርጉት ጥረት እንደሚደግፍ የቢሮ ኃላፊው አቶ ንጋቱ ዳኛቸው ገለጹ። የአዲስ አበባ ብስክሌት ፌዴሬሽን ችግሩን ለመቅረፍ የጀመረው ውጤታማነትን ከተጠናከረ የቀድሞ የብስክሌት እንቅስቃሴ ዳግም ለመመለስ እንደሚሰራም አስታውቋል። ሰለሞን ገብረ እግዚአብሔር። በርካታ ዓመታት ያስቆጠረው የአዲስ አበባ ብስክሌት ስፖርት እንዳንጋፋነቱ የሚጠበቀውን ያህል አላደገም። ቀድሞ ይታዩ የነበሩት ጠንካራ ውድድሮች ከዓይን ርቀዋል። ክለቦችና ተወዳዳሪዎች ቁጥር መመናመንም ሌላው ችግር ሆኖ ቆይቷል። ፌዴሬሽኑ በቅርቡ ከኮካኮላ ጋር ባደረገው ስምምነት ስፖርቱን ለማሳደግ የግማሽ ሚሊዮን ብር ድጋፍ አግኝቷል። የአዲስ አበባ ስፖርት ፌዴሬሽኖች ከመንግስት ድጎማ ተላቀው ችግራቸውን እንዲቀርፉ የሚያስችል ጅምር በመሆኑ የአዲስ አበባ ወጣቶችና ስፖርት ቢሮ እንደሚደገፈው ኃላፊው አቶ ንጋቱ ዳኛቸው ገልጠዋል።
ተገልጸዋል። ታዳጊ ስፖርተኞች መበረታታትን ይፈጥራል። በርካታ ስፖርተኞችና ታዳጊዎች በዚህ ስፖርት ውስጥ እንዲሳተፉ ያደርጋል። መንግስት የፋሲሊቴት የማድረግ ነገር የማስተማር ሚናውን እየተጫወተ እንደዚህ አይነት ድርጅቶች ደግሞ እየተሳተፉበት ከሄዱ ማህበረሰቡ እየተሳተፈበት ከሄደ ውድድሩ ያደገና እየሰፋ ይሄዳል ማለት ነው። የአዲስ አበባ ብስክሌት ስፖርት የሚታዩበት መሰናክሎች መወገድ ከቻሉ ተተኪ ወጣቶችን በማፍራትና የክፍለ ከተማ ቡድኖችንና ክለቦችን በማጠናከር የቀድሞ አቋሙን ለመመለስ ፌዴሬሽኑ መዘጋጀቱን ፕሬዝዳንቱ አቶ ረዘነ በየነ ይናገራሉ። በየክፍለ ከተማ ያሉትን ተወዳዳሪዎች አንጥተን ታዳጊዎችን ከማፍራት አንጻር ያበቃናና አዲስ አበባ የቀድሞ ስሙን በብስክሌት የቀድሞ ስሙን ለመመለስ ነው አሁን ትልቁ ጥረታችን አቅዳችን ያለው። የአዲስ አበባ ስፖርት ብስክሌት እየተዳከመ ነው የመጣው። አሁን ትንሽ ወጣቶች ይዘን ከመጣን ትንሽ ይለወጣል ብለን ነው የምናስበው። የኮካኮላ ድጋፍ በቋሚነት እንዲዘልቅ ለማስቻል የፌዴሬሽኑ የበላይ ጠባቂ አቶ ነብዩ ሳሙኤል ጥረት ላይ መሆናቸው ታውቋል።